Wanana Zinouch. በኦሮሚያና ሶማሌ ክልሎች በተከሰተው ድርቅ ለተጎዱ ዜጎች የሚሰጠው ትኩረትና ምላሽ አሁንም ተጠናክሮ ሊቀጥል እንደሚገባ የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በኦሮሚያና በሶማሌ ክልሎች በድርቁ ከፍተኛ ጉዳት ደርሶባቸዋል ተብለው በተለያየ አካባቢዎች በመዛወር ያዘጋጀውን ለተቋሙ በአይነቱ የመጀመሪያ የሆነውን የማህበራዊና ኢኮኖሚያዊ መብቶች ዘርፍ ሪፖርት ይፋ አድርጓል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ በበኩላቸው እስካሁን በመንግስትና መንግስታዊ ባልሆኑ አካላት በድርቁ ለተጎዱ ሰዎችና አካባቢዎች የተሰጡ ምላሾች አበረታች መሆናቸውን ጠቁመው ለምላሹ ግን ይበልጥ ጥረት መደረግ እንዳለበት ማሳሰባቸው ተገልጿል። ተጎጂዎች አሁንም በአስቸጋሪ ሁኔታ ውስጥ የሚገኙና ድርቁም ከሁለቱ ክልሎች በተጨማሪ ወደ ሌሎች አካባቢዎች እየተስፋፋ መሆኑን ኮሚሽነሩ አስታውቀው በተለያዩ ጊዜያት በሚያገረሹ ግጭቶች ምክንያት በድርቁ ሳቢያ የተፈናቀሉ ሰዎችን ለተደራራቢ ጉዳት እየዳረገ ነው። ስለሆነም በድርቁ ለተጎዱና አዋሳኝ አካባቢዎች የሚሰጠው ትኩረት ሊቀንስ አይገባም ሲሉ ጥሪ አቀርበዋል። የጥምር የጸጥታ ኃይሉ በምዕራብ ጉጂ ዞን ተበታትኖ የሚገኘውን የሽብር ቡድን ለማስወጣት በብቁ ቁመና ላይ እንደሚገኝና የቡድኑን እንቅስቃሴ ለመገደብ በዞኑና በህዝብ ተሳትፎ የተጀመረው የህግ ማስከበር ስራ ውጤት እያስገኘ መሆኑ ተገለጸ። የምዕራብ ጉጂ ዞን ገላን ወረዳ ነዋሪዎችም የመንግስት ጥምር የጸጥታ ኃይል በአሸባሪው ሸኔ ላይ እየወሰደ ያለው እርምጃ አስፈላጊውን ትብብር እንደሚያደርጉ አስታውቀዋል። የወረዳው ነዋሪዎች በዞኑ ቶሬ ከተማ ከፌዴራል ከክልልና ከዞን ጥምር የጸጥታ ኃይል አመራሮች ጋር በትላንትናው ዕለት ውይይት አድርገዋል። የሽብር ቡድኑ ከምንም ውስጥ የሌሉና ሰርቶ የሚኖሩ ንጹሐንን ሲገድል ቆይቷል የሚያሉት ሲሆን ሽብርተኛው ሸኔ ከማንም በላይ የጉጂ ኦሮሞ ጠላት መሆኑን ገልጸው ከዚህ በላይ ጊዜ ሊሰጠው እንደማይገባ ተናግረዋል። የመንግስት ጥምር የጸጥታ ኃይል በአሸባሪው ሸኔ ላይ እየወሰደ ላለው እርምጃም አስፈላጊውን ድጋፍ እንደሚያደርጉ አመላክተዋል። የሀገር መከላከያ ሰራዊት የ94 ክፍለ ጦር አዛዥ ኮሎኔል ታደሰ ጉታማ የጥምር የጸጥታ ኃይሉ የሸኔን ቡድን ለማጥፋት እርምጃ እየወሰደ እንደሚገኝ ተናግረዋል። ለአመታት ድርድር ሲደረግበት የቆየው የኢትዮ ኬንያ የኤሌክትሪክ ኃይል ሽያጭ ስምምነት መጠናቀቁን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። ስምምነቱን የኬንያ ፕሬዝዳንት ኡሁሩ ኬንያታና የኢፌድሪ ገንዘብ ሚኒስተር ዴኤታ ዶክተር ኢዮብ ተካልኝ በተገኙበት የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻና የኬንያ ኤሌክትሪክ መብራትና ኃይል ኩባንያ ማኔጂንግ ዳይሬክተር ኢንጂነር ጎፌሪ ሙሊ ተፈራርመዋል። ስምምነቱ ኢትዮጵያ አሁን ላይ 200 ሜጋዋት ኤሌክትሪክ ኃይል ለኬንያ ለመሸጥ የሚያስችላት ሲሆን በቀጣይ ደግሞ ኢትዮጵያ ለኬንያ የምታቀርበውን የኤሌክትሪክ ኃይል መጠን እስከ 400 ሜጋዋት ከፍ ለማድረግ ያለመ ነው። ኢትዮጵያ ከጎረቤት ሀገራት ጋር እያካሄደች የምትገኘው የኤሌክትሪክ ኃይል ሽያጭ ስምምነት በሀገራቱ መካከል ያለውን ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ትስስር ይበልጥ እንዲጠናከር ከማድረጉን ባሻገር ፋይዳው የጎላ መሆኑን ተገልጿል። የአሜሪካ መንግስት በኢትዮጵያ በድርቅ ምክንያት ለተጎዱ ዜጎች ድጋፍ የሚውል የ488 ሚሊዮን ዶላር ድጋፍ ዛሬ ይፋ አደረገ። በኢትዮጵያ የአሜሪካ መንግስት ጉዳይ አስፈጻሚ አምባሳደር ትሬሲ አን ጃኮብሰን የሰብአዊ ድጋፉን በማስመልከት ለመገናኛ ብዙሃን መግለጫ ሰጥተዋል። ድጋፉ በድርቅ ምክንያት አፋጣኝ ሰብአዊ ድጋፍ ለሚሹ 4.8 ሚሊዮን ዜጎች የሚውል መሆኑን አምባሳደሯ ገልጸዋል። አስቸኳይ የምግብ ድጋፍና የተመጣጠነ ምግብ ለህፃናት እንደሚቀርብም አመልክተዋል። የሲሚንቶ ግብይትና ስርጭት መመሪያን በማይተገብሩ አካላት ላይ እርምጃ እንደሚወሰድ የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። የሲሚንቶ ግብይትና ስርጭት መመሪያ ቁጥር 908/2014 ከሐምሌ 5 ቀን 2014 ጀምሮ ተግባራዊ ቢደረግም ከስርጭት ትስስርና ከመሸጫ ዋጋ ጋር ተያይዞ ለተጠቃሚ እየደረሰ አለመሆኑን ሚኒስቴሩ አስታውቋል። በተደረገው ክትትልም ሲሚንቶ ከተቀመጠው የስርጭት መመሪያ ውጪ ከፋብሪካዎች እየወጣ በተለያዩ መጋዘኖችና የሽያጭ ቦታዎች እንደሚገኝ መረጋገጡንም የሚኒስትሩ መረጃ አመልክቷል። በመሆኑም በየክልሉና በከተማ አስተዳደሩ ከሚመለከተው የጸጥታ ተቋም ጋር በመቀናጀትና የሲሚንቶ ግብይት ቁጥጥር ቡድን በማሰማራት ከመመሪያ ውጭ እየተከናወነ የሚገኘውን ህገወጥ የሲሚንቶ ግብይት ጥብቅ ክትትልና ቁጥጥር በማድረግ በአስቸኳይ ተገቢ እርምጃ እንዲወሰድ
የንግድና ቀጠናዊ ትስስር ሚኒስቴር አሳስቧል። ተጠቃሚው የሲሚንቶ ምርት ማግኘት እንዲችል ለስርጭቱ የተመረጡ አካላት በአስቸኳይ ምርቱን ከፋብሪካ በመቀበል በተላለፈው ጊዜ መሸጫ ዋጋ እንዲያቀርቡ ሚኒስትሩ አጽንኦት ሰጥቷል። የድሬዳዋ አስተዳደር ምክር ቤት 3ኛ የሥራ ዘመን 1ኛ ዓመት 3ኛ መደበኛ ጉባኤ በዛሬው ዕለት መካሄድ ጀመረ። ምክር ቤቱ ከሐምሌ 20 እስከ ሐምሌ 21 2014 ድረስ በሚያካሄደው የበጀት ዓመቱ የመጨረሻ ጉባኤ ላይም የተለያዩ አጀንዳዎች ተወያይቶ እንደሚያጸድቅ ይጠበቃል። በጉባኤውም የድሬዳዋ አስተዳደር ምክር ቤት 3ኛ የሥራ ዘመን መደበኛ ጉባኤ አጀንዳዎችን ማጽደቅ፣ የምክር ቤቱ 3ኛ የሥራ ዘመን 50ኛ መደበኛ ጉባኤ ቃለ ጉባኤ፣ የ2014 በጀት ዓመት አስፈጻሚ አካላት ሪፖርት፣ የምክር ቤቱ ጽህፈት ቤት ሪፖርትን እቅድ ተወያይቶ ያጸድቃል ተብሏል። አንገብጋቢ የኢኮኖሚ ጥያቄ ባለባት ሀገራችን ያለውን ውስን ሀብት በአግባቡ ጥቅም ላይ እንዲውል በየደረጃ ያለው አመራር በኃላፊነት መስራት እንደሚጠበቅበት በሕዝብ ተወካዮች ምክር ቤት የውጭ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አሳሰበ። በወጪ አስተዳደርና ቁጥጥር ችግር ያለባቸው 39 ተቋማት በገንዘብ ሚኒስቴር ሕጋዊ እርምጃ እንዲወሰድባቸው መደረጉንም አስታውቋል። ሩሲያ በቀጣዩ የአውሮፓውያን ዓመት ራሷን ከዓለም አቀፉ የጠፈር ማዕከል በማግለል የራሷን የጠፈር ማዕከል እንደምትገነባ አስታወቀች። ሩሲያና አሜሪካ ከሌሎች አጋሮች ጋር በመሆን እንደ አውሮፓውያን አቆጣጠር ከ1998 ጀምሮ የዓለም አቀፉን የጠፈር ማዕከል በማቋቋም በጋራ ሲጠቀሙበትና ሲጠግኑ ቆይተዋል። ይሁን እንጂ ሩሲያ ዩክሬን ላይ ወረራ ከፈጸመች በኋላ በሁለቱ ሀያላን ሀገራት መካከል ያለው ግንኙነት ሻክሯል። ሩሲያ ከዚህ ቀደም ምዕራባውያን ሀገራት ማዕቀብ በመጣላቸው ራሷን ከጠፈር ማዕከሉ እንደምታገልም አስታውቃ ነበር። ናሳ በበኩሉ ሩሲያ ራሷን ከጠፈር ጣቢያው እንደምታገል በይፋ አልተነገረኝም ብሏል። በቻይናዋ ውሃን በሚገኘው ሁዋናን የባህር ምግቦችና የዱር እንስሳት ስጋ ገበያ የኮቪድ-19 ወረርሽኝ ማዕከል እንደነበረ የሚያሳይ አሳማኝ ማስረጃ አለ ሲሉ ተመራማሪዎች ገለጹ። ማክሰኞ የታተሙ ሁለት ጥናቶች በቻይናዋ ከተማ ከመጀመሪያው ወረርሽኝ የተገኘውን መረጃ እንደገና መርምረዋል። ከጥናቶቹ አንዱ እንደሚያሳየው ቀደም ብሎ የታወቁ የቫይረሱ መነሻዎች በገበያ ስፍራው በብዛት ተገኝተዋል። ሌላው ጥናት የወረርሽኙን የመነሻ ጊዜ ለመለየት የዘረመል መረጃን ተጠቅመዋል። እንደ አውሮፓውያን አቆጣጠር በህዳር ወይም በታህሳስ 2019 መጀመሪያ ላይ ወደ ሰዎች የተላለፉ ሁለት የበሽታው ዝርያዎች እንዳሉም ተጠቁሟል። ተመራማሪዎቹ በጋራ እንደገለጹት ይህ ማስረጃ ሳርስኮቭ2 በ2019 መጨረሻ በሁዋናን ገበያ በተሸጡና በህይወት ባሉ አጥቢ እንስሳት ላይ ይገኝ እንደነበር ያሳያል ብለዋል። በሁለት በተለያዩ ክስተቶችም ቫይረሱ ካለበት እንስሳ በገበያው ወደሚሰሩ ወይም የሚገዙ ሰዎች ተላልፏለን ብለዋል። ተመራማሪዎቹ እንደገለጹትም ቫይረሱ ከላብራቶሪ መጣ የሚለው የሐሰት ዘገባ መሆኑን ገልጸዋል።